በተባበሩት መንግስታት ኢንዱስትሪ ለማድረግ ድርጅት በአፍሪካ ህብረትና በኢትዮጵያ ትብብር አማካኝነት በአድዋ ድል መታሰቢያ እየተካሄደ ባለው ከረሃብ ነፃ ዓለም ጉባኤ ኢትዮጵያ በዘላቂነት የምግብ ዋስትናዋን ለማረጋገጥ ለአየር ንብረት ለውጥ የማይበገር ኢኮኖሚ ስርዓት እየዘረጋች እንደምትገኝ የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል ይህንም ለማስቻል በትናንሽና አነስተኛ መሬት ላይ የሚያመርቱ አርሶ አደሮችን በጉታ ገጠም በማቀናጀት ለኢንዱስትሪ እንዲያቀርቡ በማስቻል ምርትና ምርታማነታቸውን ከማሳደግም ባለፈ ለሰባሺ የሚሆኑ ዜጎች የስራ እድል መፍጠር መቻሉንም ተናግረዋል እንደሚታወቀው ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚና የግብርና ስርዓትን በመፍጠር የተመጣጠነ የምግብ አቅርቦትን በዘላቂነት ለማቅረብ በዋናነት ጥሬ የግብርና አቅርቦቶችን በኢንዱስትሪ በማቀነባበር እየሰራች ትገኛለች በዚህም በተለይ በሶስት ዋና ዋና በሚባሉ በተቀናጁ ኢንዱስትሪ ፓርኮች በ114000 በትናንሽ የእርሻ መሬቶች ላይ አርሶ አደሮችን በኩታ ገጠም እንዲያርሱ በማስቻል ምርትና ምርታማነታቸውን ማሳደግ ተችሏል በተጨማሪም ለሰባሺ የሚሆኑ ዜጎች የስራ ድል መፍጠር ተችሏል በተጨማሪም በኢትዮጵያ ታምርት ንቅናቄ የግብርናውን ዘርፍ ወደ ኢንዱስትሪ ለማሳደግ በምታደርገው ጥረት ውስጥ ውጤት እየተመዘገበ ቢሆንም የታለመለትን ግብ እንዲመታ የውጭ ኢንቨስትመንት ድጋፍ ያስፈልጋልን ብለዋል ሚኒስትሩ ኢትዮጵያ ሀዝ ላውንችድ ታምርት ኢትዮጵያ ታምርት የሚባል ንቅናቄን በመዘርጋት አራት መቶ ጥቃቅንና አነስተኛ ኢንተርፕራይዞችን ወደ ኢንዱስትሪላይዜሽን በማሳደግናም እንዲሁም የምግብ ዋስትናን ለማረጋገጥ ያላትን ቁርጠኝነት አሳይታለች እያሳየችም ትገኛለች ሆኖም ግን ይሄ ቅድ እንዲሳካም በዘርፉ ለምታደርገው እንቅስቃሴ የዓለም አቀፉ ማህበረሰብ ድጋፍና ኢንቨስትመንት ሊለያት አይገባም በጉባኤው የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዋና ዲሬክተር ገርድ ሙለር ረሃብን ከምድራችን በፈረንጆ ሌሎቹ 235 ለማጥፋት ያስቀመጥነውን እቅድ እንዲሳካ ከተፈለገ በዋናነት እያደጉ ባሉ ሀገራት የሚገኙ ጥቃቅና አነስተኛ አርሶ አደሮች ላይ ኢንቨስት ማድረግ ያስፈልጋል ብለዋል እያወራን ያለነው ረሃብን ስለማጥፋት ነው ይህንን እንዳናሳካ ትልቁ ፈተናችን የኢንቨስትመንት ችግር ነው በተለይ ባደጉ ሀገራትና እያደጉ ባሉ ሀገራት መካከል ያለውን ልዩነት ለማቀራረብ ኢንቨስትመንት ያስፈልጋል ከዚህ ረገድ ባለፉት ጥቂት ዓመታት በግብርናው ዘርፍ የሚደረጉ ኢንቨስትመንቶች እየቀነሱ መጥተዋል ታዲያይን ችግር ለመፍታት በተበጣጠሰ መሬት ላይ የሚያርሱ አርሶ አደሮች በኩታ ገጠም በማደራጀት የተሻለ ምርት እንዲያገኙ ለማስቻል ኢንቨስትመንት ያስፈልጋቸዋል ይህንን ካደረግን በፈረንጆቹ 235 ያቀድነውን ከረሃብ ነፃ ዓለምን መፍጠር እንችላለን በአለምራብን በዘላቂነት ለማጥፋት ከምርታማ ጋር የተያዙ መዋቅራዊ ችግሮችን መፍታት ላይ ትኩረት ያደረገው ጉባኤ በተለያዩ መርሃ ግብሮች መከናወኑን ቀጥሏል